ለተ አርብ ጥቅምት 12/2014 ዓመተ ምህረት ተናይስተልን የተከበራችሁ ተመልካቾቻችን ከየኛ ቴሌቪዥን የመሽቶን ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ቴዎድሮስ ይፋነኝ። በቅድሚያም የሀገር ውስጥ ዜናው። ፓትሪያርክ አቡነ ማቲያስ በዜጎች ላይ እየደረሰ ያለው ጉዳት እንዲያበቃ አሳሰቡ። ፓትሪያርኩ በሰላም እጦትና አለመረጋጋት ሳቢያ በንጹሃንና በሀገር ደህንነት ላይ እየደረሰ ያለው ጉዳት እንዲያበቃ ህዝበ ምእመኑ ጸሎትና ተማጽኖን እንዲያበረታም ጠይቀዋል። ምእመናንና ሀገርን መጠበቅ ሰላምን መሻት የቅድስት ቤተክርስቲያን ግብርና ተልእኮ ነው ያሉት ብጽዕነታቸው ለወገን ሰላም የሃይማኖት አባቶችና አብያተ ክርስቲያናት ተክተው እንዲጸልዩም አሳስቧል። ሰላም ለመንፈሳዊም ሆነ ለዓለማዊ እንቅስቃሴ እጅጉን አስፈላጊ ነው ያሉት ፓትሪያርኩ በተወሰኑ አከባቢዎች ባለው የሰላም ጦስ ሳቢያ በዜጎች ላይ የደረሰ ያለው ጉዳት እንዲያበቃ ምእመኑ ጸሎትና ልመናውን እንዲያጠናክር ጥሪ አቀርበዋል። የኢትዮጵያ ሀገር መከላከያ ሰራዊት ዛሬ ተጨማሪ የአየር ጥቃት መፈጸሙ ተገለጸ። የዛሬው የአየር ድብደባ የህወሓት ታጣቂዎች የሚያሰለጥኑበት ማዕከል መሆኑን በፌደራል መንግስት ስር ያለው የወቅታዊ ሁኔታ መረጃ ማጣሪያ ገጽ አሳውቋል። ገጹ የአየር ድብደባው የት እንደተፈጸመ በግልጽ ባይጠቅስም ሌላኛው የአሸባሪው ቡድን የህወሓት ማሰልጠኛ ማዕከል ዛሬ የአየር ጥቃት ኢላማ ሆኗል ሲል ገልጿል። አክሎም ይህ ማዕከል ለአሸባሪው ቡድን ወታደራዊ ስልጠና ከመዋሉ በፊት የኤፌድሪ መከላከያ ማሰልጠኛ ማዕከል እንደነበረና በአሁን ወቅት አሸባሪው ቡድን በዚህ ተቋም ውስጥ ወታደራዊ ስልጠና የሚሰጥበት የውጊያ ግንኙነት ኔትወርክ ያለበት ነው ብሏል። የመንግስት አካላት ጥቃት የተፈጸመበትን ቦታ በግልጽ ባይነገሩም ሮይተርስ፣ አጃንስ ፍራንስ ፕሬስ የዜና ወኪሎች እንዲሁም የሀገር ውስጥ ኢዚያ የዛሬው የአየር ድብደባ በመቀለ የተፈጸመ መሆኑን ዘግበዋል። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፈለ በኢትዮጵያ የአሜሪካ አምባሳደር ጊታ ፓሲ ጋር በወቅታዊ ጉዳዮች ላይ ተወያዩ። በውይይቱ ርዕሰ መስተዳድሩ ዶክተር ይልቃል ከፈለም አሸባሪው የተነጎራሪ ኃይል በአማራ ክልል እያደረሰ ያለውን ሰብአዊና ቁሳዊ ውድመት አስመልክቶ ለአምባሳደሯ ማብራሪያ ሰጥተዋል። የተከበራችሁ ተመልካቾቻችን ከየኛ ቴሌቪዥን ወደ እናንተ እየደረሰ ያለው የምሽቱ ዜናችን እንደቀጠለ ነው። የሀገር ውስጥ ዜና ውስጥ ነው የምንገኘው። በደቡብ ወሎ ዞን የሀይቅ ከተማ በህወሓት ታጣቂዎች የተዘረፈች ነው ሲሉ የተውለድሬ ወረዳ የኮሙኒኬሽን ጽፈት ቤት ገለጸ። የተውለድሬ ወረዳ ጽፈት ቤት ለየኛ ቴሌቪዥን እንደገለጸው ዛሬ ጥቅምት 12 ማለዳ ጀምሮ የህወሓት ታጣቂዎች ወደ ከተማው በመግባት የመንግስትና የግለሰብ ንብረት እየዘረፉ መሆኑን ገልጿል። የመከላከያ ሰራዊት ይህንኑ የሽብር ቡድን ከአከባቢው ለማጽዳት ከፍተኛ ትግል እያደረገ መሆኑን ገልጿል። የህወሓት ታጣቂዎች ሰሞኑን በተውለድሬ ወረዳ በሚገኙ ቀበሌዎችና በተውለድሬ በኩል ወደ ሀይቅ ከተማ እንደገቡ የገለጸው የተውለድሬ ወረዳ የመንግስት ኮሚኒኬሽን ባለሙያ የሆኑትና ስማቸውን እንድንሸሽግላቸው የጠየቁን ባለሙያ ለየኛ ቴሌቪዥን እንደተናገሩት በተለያየ አቅጣጫ ወደ ሀይቅ ለመግባት የሞከረው የህወሓት ኃይል በመከላከያ ሰራዊትና በአማራ ልዩ ኃይል ጥቃት ሲፈጸምበት ወደ ኋላ ፈግፍጎ እንደነበረም አያይዘው ገልጿል። ይሁን እንጂ ዛሬ ከንጋቱ 12 ሰዓት ላይ ታጣቂዎች ሀይቅ ከተማን አልፈው ወደ ደሴ አቅጣጫ በኩል ከሀይቅ በትንሽ ኪሎ ሜትሮች ርቀት ላይ ውጊያ መጀመሩን ተናግረዋል። የሀገር መከላከያ ሰራዊትና የአማራ ልዩ ኃይል እንዲሁም የአማራ ፋኖ ወደ አካባቢው እየገባ በመሆኑም የህወሓት ታጣቂዎች ከስፍራው ተጠራርገው ይወጣሉ የሚል ተስፋ አለኝ ሲሉ ለየኛ ቴሌቪዥን ገልጿል። በመጨረሻም የሀይቅ ከተማ ነዋሪዎች ወደ ኮምቦልቻ መስደዳቸውንና በኮምቦልቻ ከተማ ውስጥ በከፍተኛ ችግር ውስጥ መሆናቸውን የተውለድሬ ወረዳ የመንግስት ኮሚኒኬሽን ጽህፈት ቤት የሚዲያ ባለሙያ ለየኛ ቴሌቪዥን ተናግሯል። ዘገባውን ያጠናከረልን ባልደረባችን ጎበዜ ሲሳይ ነው።
በፖለቲከኛ ተስከንደር ነጋ ችሎት የነበሩት ታዳሚዎች ፍርድ ቤት ቀርበው በይን ተሰጣቸው። አተስከንደር ነጋ በእስር ቤት የደረሰባቸው ድብደባ በሚያሰሙበት ወቅት በማልቀሳቸው ምክንያት ወደ አምስተኛ ፖሊስ ጣቢያ የተወሰዱ 42 ታዳሚዎች ዛሬ ጧት በአዲስ አበባ ከተማ የመጀመሪያ ደረጃ ፍርድ ቤት ለደታ ምድብ ወንጀል ችሎት መቅረባቸው ነው የተገለጸው። የባልደራስ የህዝብ ግንኙነት ባለሙያ ጌጥዬ ያለው ከባልደረባችን ሰላማዊት መንገሻ ጋር ቆይታ አድርጓል። ዝርዝሩን እንደሚከተለው ታቀርባለች። የነስክንድር ነጋን የችሎት ውሎ ለመታደም የፌደራሉ ከፍተኛ ፍርድ ቤት ለደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት በጥቅምት 11/2014 ዓ.ም የሄዱ 42 የባልደራስ ለእውነተኛ ዲሞክራሲ ፓርቲ አባላትና ደጋፊዎች በትላንትናው ዕለት በፖሊስ ታፍሰው መታሰራቸውን የባልደራስ የህዝብ ግንኙነት ባለሙያ ጌጥዬ ያለው ተናገሩ። አቶ እስክንድር በእስር ቤት የደረሰባቸውን ድብደባ በችሎት የሰሙ ታዳሚዎች እያለቀሱ ችሎቱን አቋርጠው የወጡ መሆናቸውን የገለጹት ጌጥዬ ከችሎት ወጥተው በመንገድ ላይ ፖሊስ በጅምላ አፍሶ በልደታ ክፍለ ከተማ ፖሊስ መምሪያ ውስጥ ቆይተው ምሽት 1 ሰዓት ወደ አምስተኛ ፖሊስ ጣቢያ ተወስደው ታስረው እንደነበር አስታውሷል። ዛሬ ጠዋት 4 ሰዓት በአዲስ አበባ ከተማ የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ወንጀል ችሎትም ቀርበዋል። ፖሊስ በዛሬው ችሎት እንደገለጸው ተጠርጣሪዎቹ ረብሸዋል በማለት ሲንቀሳቀሱ መያዙን ገልጿል። ከድርጊቱ ጋር በተያያዘ የምስክሮቹን ቃል ለመቀበል በልና ማስረጃቸውን ለማሰባሰብ የ14 ቀን ተጨማሪ የጊዜ ቀጠሮ ጠይቆ ነበር። የ42ቱ ተጠርጣሪዎች ጠበቆች ፖሊስ ያቀረበው የጊዜ ቀጠሮ አቤቱታ ውድቅ እንዲሆን በመጠየቅ በችሎት ውስጥ ተፈጸመ ለተባለው ድርጊት ፖሊስ የሚመለከተው ሳይሆን በወቅቱ ችሎቱ በራሱ ትዕዛዝ የሚሰጥበት ነው። ሆኖም ግን ችሎቱ ምንም አይነት ትዕዛዝ ባልሰጠበት ፖሊስ ያቀረበው አቤቱታ ተገቢ አይደለም ብለዋል። ከዚህ በተጨማሪ ፖሊስ የጊዜ ቀጠሮ የጠየቀበት ምክንያት በህግ ምንም አይነት ድጋፍ የለውም በማለት የጊዜ ቀጠሮ ውድቅ እንዲሆን በመጠየቅ ከእስር እንዲለቀቁ ለፍርድ ቤት ጥያቄ አቅርቧል። ግራና ቀኙን ያከራከረው ፍርድ ቤት ከታሰሩት መካከል 2 ህጻናት ልጆች ያላቸውን ተጠርጣሪዎች በዋስትና እንዲወጡ፣ የተቀሩትን ደግሞ ለፊታችን ሰኞ ጥቅምት 15 ቀን 2014 ዓ.ም እንዲቀርቡ ትዕዛዝ መስጠቱን የባልደራስ የህዝብ ግንኙነት ባለሙያ ጌጥዬ ያለው ለኛ ቴሌቪዥን አስታውቀዋል። እንግዲህ ከችሎት ከወጡ በኋላ ረብሻቸዋል፣ ፍትህ የለም ብላቸዋል፣ የችሎቱን ስነ ስርዓት ደፍራቸዋል በሚል ዳኞቹ በነጻ ካሰናበቷቸው በኋላ ፖሊስ ይዟቸዋል፣ ያለ ዳኞች ያለ ችሎቱ ትዕዛዝ ማለት ነው። ከዛ በኋላ ታፍሰው ቀጥታ እዛው በአቅራቢያ ወደሚገኘው የልደታ ክፍለ ከተማ ፖሊስ መምሪያ ነበር የተወሰዱት። እዛ ፖሊስ መምሪያ ውስጥ እስከ ምሽት ድረስ ከቆዩ በኋላ ትናንት ወደ 1 ሰዓት 2 ሰዓት ገደማ እንደገና ወደ አምስተኛ ፖሊስ ጣቢያ እንዲሄዱ ተደርጓል። እዛው በቅርብ ርቀት ያለ ነው አምስተኛ ፖሊስ ጣቢያ። እዛ ውስጥ እንግዲህ 42 የሚሆኑ የባልደራስ አባላት ደጋፊዎችና አመራሮችም ጭምር መካከለኛ አመራሮች ጭምር ያሉበት እዛ ውስጥ እንዲታሰሩ ተደርጎ ታስረው አደሩ። ዛሬ እንግዲህ በነጋታው በ24 ሰዓት ውስጥ ፍርድ ቤት መቅረብ ስላለባቸው 42ቱም ፍርድ ቤት ቀርበው ነበር። የአዲስ አበባ አስተዳደር የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ወንጀል ችሎት የሚባለው ነበር የቀረቡት፣ እዛው ልደታ አካባቢ አለ። እዛ ከቀረቡ በኋላ እንግዲህ እናቶች ጭምር አሉ፣ የሚያጠቡ እናቶች። ሴቶች 12 ናቸው፣ ወንዶቹ ከዛ የቀረውን ቁጥር ይይዛሉ። እዛ ውስጥ እናቶች አሉና በተለይ 2ቱ እናቶች ናርዶስ ተስፋሁንና ምስራቅ ሞገስ የሚባሉ ይህንን ቅሬታ በማቅረባቸው ልጆች የሚንከባከቡ መሆናቸውን ጠበቆችም ስላቀረቡ እነሱም ማስረዳት ስለቻሉ በደንብ በአንዳንድ ሺህ ብር ዋስ እንዲፈቱ ፍርድ ቤት አዝዟል። እንግዲህ እስካሁን ከእስር ቤት አልወጡም፣ ገና ገንዘቡን የመክፈል ሂደት ነበር፣ ገንዘቡ እየተከፈለ ነበር። ከዚያ ገንዘብ የተከፈለበት ተይዞ ነው እንደገና እስር ቤት ሂደው ሊወጡ የሚችሉትና በዚህ መሀል ደግሞ ፖሊስ ይግባኝ ጠይቃለሁ እያለ ከፍርድ ቤት ሲወጣ ሰምተን ነበር። እንግዲህ ይግባኝ ጠይቆ ይግባኙ ተቀባይነት የሚያገኝ ከሆነ ከእስር ቤት አይወጡም እነዚህ እናቶችም፣ ካልሆነ ግን የፍርድ ቤቱ ውሳኔ ስለሆነ ከእስር ቤት ዛሬ ይወጣሉ ወይም እስካሁን ይህን ቀረጻ እስካደረግንበት ጊዜ ወጥተው ይሆናል ብዬ አስባለሁ። እንግዲህ ሰፊ ክርክር አድርገዋል። ዛሬ ከተሰየሙ በኋላ እነዚህን 42 ተከሳሾች ወክለው በጥብቅና ቤተ ማርያም አለማየሁና
ሄኖክ አክሊሉ ቆመው ነበር። ረጅም ሰዓት የወሰደ ክርክር አድርገዋል። መጀመሪያውንም ፖሊስ ያቀረበው ጥያቄ ችሎት ረብሸዋል፣ የፍርድ ቤቱን ክብርና ሞገስ ደፍረዋል የሚል ነበር። ችሎት የረበሹት ደግሞ ከአዳራሽ ውስጥም ከአዳራሽ ውጭም ነው እና ከአዳራሽ ውጭ ማለት የፍርድ ቤቱ ቅጥር ግቢ ውስጥ ማለት ነው። ስለዚህ ይህንን ረብሸዋልና በዚህ ከሳቸዋለሁ ነበር ያለው ፖሊስ ያቀረበው ክስ ይሄ ነበር። ይህንን ደግሞ በምርመራ ለማረጋገጥ የ14 ቀን የጊዜ ቀጠሮ ይሰጠኝ ብሎ ነበር። የ14 ቀን የጊዜ ቀጠሮ የሚለውን ፍርድ ቤቱ ትቶ መጨረሻ ላይ ባደረጉት ክርክር የ3 ቀን የጊዜ ቀጠሮ በመስጠት የፊታችን ሰኞ ጥቅምት 15 በድጋሚ እንዲቀርቡ አድርጓል። የ12ኛ ክፍል ብሔራዊ ፈተና በስኬት እንዲጠናቀቅ የቅድመ ዝግጅት ስራዎች በመከናወን ላይ እንደሚገኝ ተገለጸ። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ የ12ኛ ክፍል ብሔራዊ ፈተናን ለማስፈጸም በከተማ አስተዳደሩ ከተዋቀረው የኮማንድ ፖስት አባላት ጋር ውይይት ተካሂዷል። ከጥቅምት 29 እስከ ህዳር 2 ቀን 2014 ዓ.ም ድረስ በሀገር አቀፍ ደረጃ የሚሰጠው የ12ኛ ክፍል ብሔራዊ ፈተና ስኬታማ ሆኖ እንዲጠናቀቅ የተለያዩ የቅድመ ዝግጅት ስራዎች በመሰራት ላይ መሆናቸውን የአዲስ አበባ ከተማ ትምህርት ቢሮ አስታውቋል። የ12ኛ ክፍል ብሔራዊ ፈተና በከተማ ደረጃ በስኬት እንዲጠናቀቅ የተለያዩ የቅድመ ስራዎች ተከናውኗል ያሉት የትምህርት ቢሮ ኃላፊ አቶ ዘላለም ሙላቱ፣ አንዳንድ የግል ትምህርት ቤቶች ግን እስካሁን አድሚሽን ካርድ ለተማሪዎች አለማድረሳቸውን ጠቁሟል። በአዲስ አበባ ከተማ በ62 የፈተና ጣቢያዎች 36415 ተማሪዎች የ12ኛ ክፍል ብሔራዊ ፈተና እንደሚወስዱና ይህንንም የሚመሩና የሚያስተባበሩ 2600 የፈተና አስፈጻሚዎች ምልመላ ማካሄዱን ቢሮ ገልጿል። መረጃው የአዲስ አበባ ከተማ ፕሬስ ሴክሬታሪያት ነው። የምሽቱ ዜናችን እንደቀጠለ ነው። አሸባሪው ሕወሓት ተስፋ በመቁረጥ ምክንያት ያገኘውን ሁሉ በኢሰብአዊነት እየጨፈጨፈ ነው ሲሉ የአፋር ክልል ርዕሰ መስተዳደር አወል አርባ ተናገሩ። ርዕሰ መስተዳደሩ አሸባሪ ሕወሓት በአፋርና አማራ ክልሎች ውስጥ ንጹሐንን መግደሉን፣ ማፈናቀሉና ሀብት ንብረት መዝረፉንና ማውደሙን አስታውሷል። ቡድኑ ከመንግስት ንብረት በላይ የግለሰቦችን ሀብትና ንብረት እየዘረፈ ያለ ግፈኛ የሽብር ቡድን ነው ሲሉም ገልጸዋል። ሊታገዙ እንጂ ሊዘረፉ የማይገባቸውን አቅመ ደካማ አረጋውያንና ማየት የተሳናቸውን አካል ጉዳተኞችን ሁሉ ሳይቀር እየዘረፈ ያለ ከሰብአዊነት የራቀ መሆኑን አስረድቷል። ቡድኑ ከቀድሞ በከፋ መልኩ ከሰብአዊነት ርቆ የአረመኔነትና የአውሬነት ባህሪ ተላብሶ ያገኘውን ሁሉ በኢሰብአዊነት እየጨፈጨፈ ያለው ተስፋ መቁረጡ ስለገባ እንደሆነ አመላክቷል። እያንዳንዱ ኢትዮጵያዊ አሸባሪ ሕወሓት አውሬ መሆኑን ተረድቶና ተገንዝቦ ቡድኑን ለመደምሰስ በሚደረገው እንቅስቃሴ ግንባር ቀደም ሊሆን እንደሚገባም አስገንዝቧል። ቡድኑ ኢትዮጵያን ባስተዳደረበት ወቅት ብዙ በደሎችን ማድረሱን ጠቅሰው ዘረፋና ዜጎችን በማስመረር ለስደት መዳረግ ተግባሩ እንደነበረም አስታውሷል። ዘራፊው ቡድን የጊዜ ጉዳይ እንጂ አሁን እየፈጸመ ያለው አረመኔያዊ ድርጊት በኢትዮጵያውያን የተባበረ ክንድ የሚመከት መሆኑን ገልጸዋል። ታላቋን ትግራይ ለመመስረት ኢትዮጵያን ማፍረስ አለበት ብሎ የተነሳው አሸባሪ ቡድን ኢትዮጵያን አደጋ ላይ እንዲጥል የአፋር ሕዝብ እንደማይፈቅድለት ገልጸዋል። ፌስቡክ የኦሮሞ ነጻነት ጦር የተባለውን ታጣቂ ቡድን ከገጹ ማገዱን ቢቢሲ አረጋገጠ። የኦሮሞ ነጻነት ጦር ከፌስቡክ የታገደው አደገኛ ድርጅቶች በተለይም ደግሞ መንግስታዊ ያልሆኑ ሁከት ፈጣሪ አካላት በሚለው ፖሊሲ ስር ነው። የኩባንያው ቃል አቀባይ ለቢቢሲ ይህንኑ ጉዳይ በኢሜይል በሰጡት ምላሽ አስታውቋል። ኢትዮጵያ መንግስት አሸባሪ ሲል የፈረጀውን የኦሮሞ ነጻነት ጦር በምዕራብ በመካከለኛውና በደቡብ ኦሮሚያ የትጥቅ እንቅስቃሴ የሚያደርግ ቡድን መሆኑን ይነገራል። ፌስቡክ የኦሮሞ ነጻነት ጦርን ከፌስቡክ አግጃለሁ ማለት በኦሮሞ ነጻነት ጦር ወይንም
ጦሩን ወክለው የሚከፈቱ ወይንም የተከፈቱ የፌስቡክ አካውንቶች እንዲኖሩ አይፈቅድም። ለዚህ ቡድን ድጋፍ የሚሰጥ ወይንም ቡድኑ የሚፈጥረውን ሁከት የሚያወድስ ይዘት ከፌስቡክ የማህበራዊ ሚዲያ የትስስር መድረክ ላይ ይጠፋል ነው የተባለው። የፌስቡክ ቃል አቀባይ ኩባንያው ድርጅቶችን በተለያየ ጎራ ከመፈረጁ በፊት ለጉዳዩ ቅርበት ካላቸው ባለሙያዎች ጋር ዝርዝር ስርዓቶችን እንደሚከተል ጨምረው ገልጿል። ቢቢሲ የፌስቡክ ውሳኔን ተከትሎ የኦሮሞ ነጻነት ቃል አቀባይን አስተያየት ጠይቆ በተሰጠው ምላሽ በፌስቡክ በቡድኑ ላይ የወሰደውን እርምጃ እንደሚያውቅ ገልጾ ይህም ውሳኔ በተለያዩ ቡድኖች የኦሮሞ ሕዝብና ሌሎች የተጨቆኑ ቡድኖችን ድምፅ ለማፈን በተካሄደ የፕሮፓጋንዳ ዘመቻ ተጽዕኖ ነው ብሏል። ጨምሮም በሀገሪቱ ውስጥ ባሉ ሌሎች የሰብአዊ መብት ጥሰትና ጭፍጨፋዎች የፈጸሙና ማስረጃ የሚቀርብባቸው ቡድኖች በነጻነት ፌስቡክ ይጠቀሙ፣ የኦሮሞ ነጻነት ጦርን በመሰረተ ቢስ ፕሮፓጋንዳ ማገድ የፌስቡክ ፖሊሲ ማን ተጽዕኖ እያደረገበት እንደሆነ ግልጽ ነው ብሏል። ዘገባው የቢቢሲ ነው። በአባይ ጉዳይ ለተፋሰሱ አገሮች የሚጠቅመው በትብብርና በመተጋገዝ መስራት ብቻ ነው ሲል የአባይ ተሟጋቹና ተንታኝ መሐመድ አላሩሴ ገለጸው። ተሟጋቹ ከኢዚያ ጋር በነበራቸው ቆይታ እንደገለጹት የአባይ ጉዳይ በትብብርና በመተጋገዝ የሚሰራ ነው። በአባይ ጉዳይ ኢትዮጵያ፣ ሱዳንና ግብጽ ተባብረው በመስራት ፍትሐዊ ተጠቃሚ መሆን እንደሚቻል ነው ያመለከቱት። ነገር ግን ግብጽ ታላቁ የኢትዮጵያ ህዳሴ ግድብን ኢትዮጵያ እንዳትገነባ በተለያየ መልኩ ስትጥር እንደነበረ አስታውሷል። ግብጽ በኢትዮጵያ ውስጥ ጉዳይ ጣልቃ በመግባት ኢትዮጵያ ደካማና ያልተረጋጋች ሀገር ሆና እንድትቀጥል ፍላጎት አላትም ብሏል። የግብጽ ባለስልጣናት ከድሮ ጀምሮ በኢትዮጵያ የውስጥ ጉዳይ ጣልቃ በመግባትና ምስራቅ አፍሪካን በማዳከም በቀጠናው ጥቅምና ፍላጎታቸውን ለማሟላት ሲንቀሳቀሱ እንደነበረም አስታውሷል። የህዳሴ ግድቡ እንዳይገነባ በኢትዮጵያ ላይ የሚያደርጉ ግፊት ግድቡ በቀጠናው ላይ ጉዳትና ለመረጋጋት ያደርሳል ብለው በማሰብ እንዳልሆነም አመላክቷል። የግብጾች ጣልቃ ገብነት ኢትዮጵያ ከበለጸገች ከለማች፣ እንዲሁም በምጣኔ ሀብትና በፖለቲካ ዘርፍ በአፍሪካ ሀያል ትሆናለች ከሚል ስጋት የመነጨ መሆኑን አስረድቷል። ያም ቢሆን ኢትዮጵያ የግብጽን መገዳደርና ጣልቃ ገብነት በመታገል በራሷ ሀብት የመበልጸግ መብቷን ማረጋገጥ አለባት ብሏል። በኮሮና በሽታ ምክንያት እስካሁን 180 ሺህ የሚደርሱ የጤና ባለሙያዎች ማለፋቸውን የዓለም ጤና ድርጅት አስታወቀ። የኮሮና ቫይረስ በዓለም ዙሪያ ቁጥራቸው እስከ 180 ሺህ የሚደርሱ የጤና ባለሙያዎች ማለፋቸውን የዓለም ጤና ድርጅት አስታውቋል። በኮሮና ቫይረስ በቀዳሚነት እየተጠቁ ያሉት የጤና ባለሙያዎች መሆናቸውን የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ተናግሯል። ቫይረሱ ከአውሮፓውያኑ ታህሳስ ወር 2020 እስከ ግንቦት ወር 2021 ድረስ ባለው ጊዜ ብቻ እስከ 180 ሺህ የሚደርሱ የጤና ባለሙያዎችን ሕይወት መንጠቁንም አስታውቋል። ዶክተር ቴዎድሮስ የኮሮና ቫይረስ መከላከያ ክትባት ክፍፍል ፍትሐዊ አይደለም በማለት በተቹበት ወቅት ነው ይህንን የተናገሩት። የዓለም ጤና ድርጅት ዋና ዳይሬክተሩ አክሎም የኮሮና ቫይረስ መከላከያ ክትባትን የጤና ባለሙያዎች በቀዳሚነት እንዲያገኙ ሊደረግ ይገባል ብሏል። እንደ ዓለም ጤና ድርጅት መረጃ ከሆነ በዓለም ዙሪያ 135 ሚሊዮን የሚደርሱ የጤና ባለሙያዎች እንዳሉ ይገመታል። ከ119 ሀገራት በተሰበሰበው መረጃ መሰረት ከአምስቱ የጤና ባለሙያዎች ውስጥ በአማካኝ ሁለቱ ሙሉ በሙሉ የኮሮና ቫይረስ ክትባት መውሰዳቸውን ዶክተር ቴድሮስ አያይዘው ተናግሯል። ይህ ቁጥር ግን ከሀገር ወደ ሀገር ይለያያል ያሉት ዋና ዳይሬክተሩ በተለይም እንደ አፍሪካ ባሉ ዝቅተኛ ኢኮኖሚ ባላቸው ሀገራት ከ10 የጤና ባለሙያ ቢበዛ አንድ የጤና ባለሙያ ብቻ ክትባቱን አግኝቷል ብሏል። በመጨረሻም ይህ ቁጥር ከፍተኛ የኢኮኖሚ አቅም ባላቸው ሀገራት ተቃራኒ መሆኑን ያነሱት ዋና አስተዳዳሪው በሀገሪቱ በአማካኝ ከ10 የጤና ባለሙያዎች 8ቱ ሙሉ በሙሉ መከተባቸውን አስታውቋል። በመጨረሻም ዜና አሜሪካ። አሜሪካ ታይዋን ከቻይና የሚቃጣበትን ማንኛውንም ጥቃት ለመከላከል
ወደ ታይዋን ላቀና ይችላልው ስትል አስጠነቀቀች። የቻይናና ታይዋን ፍጥጫ ከከረረም አሜሪካ ከታይዋን ጎን እንደምትሆን ተናግራለች። መቅደስ ደምስ ተጨማሪውን ይዛለች። ቻይና የራሴ ነው በሚትለው ደሴት ምክንያት ታይዋንና ቻይና እሰጣ ገባውስ ከለቡ ሰነባብቷል። በመሆኑም አሜሪካ ጉዳዩ ወደ ከፋ ሁኔታ ካመራ ከታይዋን ጎን እንደምትሆን ተናግራለች። የአሜሪካው ፕሬዝዳንት ጆ ባይደን ሀገራቸው በቻይና ወታደራዊና ፖለቲካዊ ጫና ስር የምትገኘውን ታይዋንን ታግዛለችን በሚል ለቀረበላቸው ጥያቄ ይህንን ለማድረግ ቁርጠኛ ነን ብለዋል። ዋሽንግተን ታይዋን ራሷን ለመከላከል በሕግ ጣልቃ ልትገባ የምትችልበት ምክንያት ማቅረብ ቢኖርባትም የቻይና ጥቃት በሚደርስበት ጊዜ ታይዋንን ለመጠበቅ በወታደራዊ ጣልቃ ገብነት የሚለውን ስትራቴጂካዊ አሻሚ ፖሊሲን ስትከተል ቆይታለች። የፕሬዝዳንት ባይደን አስተዳደር አሜሪካ በታይዋን በምትከተለው ፖሊሲ ምንም ለውጥ እንደሌለና ቻይና የኔ ነው በምትላቸው ደሴቶች ላይ የሚቃጣውን ማንኛውንም ጥቃት ለመከላከል ዝግጁ ናት ሲል መግለጹ ይታወሳል። ባይደን ሰዎች ስለ ዋሽንግተን ወታደራዊ አቅም ሊያሳስባቸው አይገባም፣ ምክንያቱም ቻይና፣ ሩሲያና የተቀረው ዓለም በዓለም ታሪክ እኛ እጅግ ኃያል ሀገር መሆናችንን ያውቃሉና ብለዋል። ሊያሳስባቸው የሚገባው ነገር ቢኖር እነርሱ ከባድ ስተት ሊሰሩ በሚችሉበት ሁኔታ ውስጥ እንዲገቡ በሚያደርጓቸው እንቅስቃሴዎች ውስጥ ይሳተፋሉ ወይስ አይሳተፉም የሚለውን ነው ሲሉ ማከለዋል። ከቻይና ጋር ቀዝቃዛ ጦርነት አንፈልግም ያሉት ፕሬዝዳንቱ ሀገራቸው ሐሳቧን እንደማትቀይር ቻይና ልታውቅ ይገባልም ብለዋል። ከ40 ዓመታት በላይ የዘለቀው የታይዋንና የቻይና ወታደራዊ ውጥረት አሁን ላይ የከፋ ደረጃ እንደደረሰ የታይዋኑ የመከላከያ ሚኒስትር ስጋታቸውን ገልጸው ነበር። እንዲሁም ቻይና እንደ ፈረንጆቹ 2025 ሙሉ የተደራጀ ወረራ ልትፈጽም ትችላለች ማለታቸው ይታወሳል። ሀገሬ ነጻ ሀገር ናት ያሉት ሚኒስትሩ ነጻነቷንና ዴሞክራሲዋን አስከብራ እንደምትቀጥል ተናግረዋል። ቻይና በበኩሏ ከአሜሪካ ጋር ያላት ግንኙነት የታይዋንን ጉዳይ በጣም አስፈላጊ አጀንዳ አድርጎታል። በመሆኑም በአሜሪካና ታይዋን መካከል ትብብር በሚል ያለው ግንኙነት የማስመሰል ነው ስትል ታውግዛለች። በተባበሩት መንግስታት ድርጅት የቻይና ተወካይ አምባሳደር ዣንግ ጁን ከታይዋን ጋር ሰላማዊ ውህደትን ለማምጣት እየተሰራ እንደሆነና በገዢው ዲሞክራሲያዊ ፕሮግሬሲቭ ፓርቲ አማካኝነትም ለተገንጣይ ሙከራዎች ምላሽ እንደሚሰጡ ተናግረዋል። አምባሳደር ጁን እኛ ችግር ፈጣሪዎች አይደለንም፣ በተቃራኒው እንደ አሜሪካ ያሉ ሀገራት በታይዋን ያለውን ሁኔታ ወደ አደገኛ አቅጣጫ እንዲያመራ እርምጃዎችን እየወሰዱ ነው ሲሉ ማስጠንቅቀዋል። ጁን አክለውም አሜሪካ ከተግባሯ እንድትቆጠብ ልንጠይቅ ይገባል። ታይዋን ወደ ጦርነቱ እንድትገባ የማንም አካል ፍላጎት አይደለም። አሜሪካን ብትሆን የምታተርፍበት ሁኔታ የለም በማለት ምክር አዘል አስተያየታቸውን ሰንዝረዋል። መረጃው የአልአይን ነው። የተከበራችሁ ተመልካቾቻችን ከየኛ ቴሌቪዥን ከሀገር ውስጥና ከባህር ማዶ የተመረጡ ዜናዎቻችን የተከታተላችሁትን ይመስል ነበር። ዜናዎቻችንና ከጣቢያችን የሚተላለፉ ፕሮግራሞቻችንን ስትከታተሉ ከመንግስትና ከጤና ባለሙያዎች የሚተላለፉ የኮቪድ-19 መከላከያ መንገዶችን እየተከተላችሁ እንዲሆን ከወዲሁ በአክብሮት እንጋብዛለን። ከቀሪ የኛ ቴሌቪዥን ፕሮግራሞች ጋር ጥሩ ጊዜ የተመኘውላችሁ ከዜናዎቹ ጋር ቴድሮስ ይፋ ነበር።